አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተከበራችሁ የእግዚአብሔር ቤተሰቦች የእናታችን የሚቢታችን የቅዱስ ድንግል ማርያም የመስቀል ስር የአስራትና የቃል ኪዳን ልጆች በእግዚአብሔር ፍጹም ሰላምታ ሰላም ላችኋለሁ እንደምናላችሁ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን የሚቤታችን ምርጃና ጸሎት አይለየን መምህር ዳንኤል አለባቸው ባላለው የሀዲስ ኪዳን ና የአቋቋም መምህር ነኝ አሁን ደግሞ በታይካ ነገስት በአታ ለማርያም ዳግማዊ ምንሊክ መታሰቢያ አዳሪ ትምህርት ቤት መጻይፍ ተሊቃውንትን እየተማርኩኝ ይገኛለው የአምስተኛ አመት የመጻይፍ ተሊቃውንት ደቀ መዝሙር ነኝ በአምስተኛው ጽጌ የመጨረሻ ማይሌተ ጽጌ የሚባለው ዘንተ ስብሀተ ወዘንተ ማይሌተ ላይ የሚባለውን ወረብ ልና ማህሌ ጥጽጌውን ትርጉሙን ሀተታውን አብረን እናየዋለን ማለት ነው አብራችሁን ምስለ ምስለ አልባሲሆ

ተባهረ ማ ክፍለኒ ቁመተ ድንግ ድንሌ ስተባهረ ማህ ይህ እንግዲህ ወረብ ይባላል ማይል የተጽጌው በቁም ጸናጽል በመረግድ ጸናጽል ከተባለ በኋላ በልዩ ጣይመ ዜማ ሊቃውንቱ የሚሉትና ከበሮ ብድግ ተደርጎ ተይዞ ሊቃውንቱ ግራቀኙ ነው መቋሚያቸውን በትክሻቸው አድርገው እያስረገጡ የሚዘምሩት እግዚአብሔርን የሚያመሰግኑበት ወረብ እየተባለ የሚታወቅ ነው በተለያዩ አካባቢዎች ደግሞ ለውጥ ይሉታል ምክንያቱም ከፊተኛው ዜማ ለወጥ ተደርጎ የሚዘም የሚመላለስ የሚቀርብ ምስጋና ስለሆነ ለውጥ እያሉም ይጠሩታል እንግዲህ ይህ ቃል የመጣበት ከማይሌተ ጽጌ ዘንተ ስብሃተ ወዘንተ ማይሌተ ወይም ዘኒ ስብሃተ ወዘኒ ማይሌተ ተአመረኪ ጸገየ ወፈረየ ሊተ ሰብህ ዳግመ እንዘፀውር ፀበርተ ምስለ እልሃ ፀቡ አልባ ሲሆሙ በደመ በግኡ ድርገተ ውስተ ባሂረ ማህው ድንግል ክፍልኒ ቁመተ የሚል ዘር አለ ይህንን ማይል አባ ጽጌ ድንግልና አባ ገብረ ማርያም በጋራ በመሆን ያዘጋጁት 150 ክፍል የሆነ ወይም 150 ማይል ነው በ150 መዝሙረ ዳዊት አምሳል ዳዊት መድኃን ያለም ኢየሱስ ክርስቶስን ወይም እግዚአብሔርን በ150 ዳዊት እንዳመሰገነው ሁሉ አባጽጌ ድንግልና አባገብረ ማርያምም እመቤታችንን በዳዊት መዝሙር ልክ ወይም አምሳል እመቤታችን የንጉሠ ሰማይ ወምድር የኢየሱስ ክርስቶስ እናቱ ናትና ማይለ ጽጌ 150 ማይለ ጽጌ አመስግነዋታል ከዚህ ውስጥ እንግዲህ ዘንተ ስብሃተ ወዘንተ ማህሌተ ይህንን ምስጋና ይህንን ማህሌት ተአምርኪ ጸገየ ወፈረየ ሊተ ተአምርሽ አብቦ አፈራልኝ ይላል ተአምርሽ አብቦ አፈራልኝ ማህሌቱን ምስጋናውን ተአምርሽ ነው አብቦ ያፈራልኝ ሰብህ ዳግመ ጸውር ጸበርተ ምስለላሀ ፀቡ አልባ ሲሆም በደመበጉ ድርገተ ውስተባሂረ ማኸው ድንግል ክፍልኒ ቁመተ ልብሳቸውን በበጉ ደም አጥበው ካነጹ ወይም ካጠቡ ጋር በብርጭቆ ወንዝ ወይም በሞ ብርሊ ወንዝ ላይ ቆሜ ማመስገንን እችል ዘንድ አድኝ ይላል ይቁ እነዛ ልብሳቸውም በደሙ በግ በበጉ ደም አጥበው። ካነጹ ሰዎች ጋራ ባንድነት ከነሱ ጋር ሆኜ ከመእሰብ በዳግመን ዘጸውር ጸበርተ የዘንባባ ዝንጣፊ ተሸክሜ ዳግመኛ አመሰግንሽ ዘንድ በብርጭቆ ወይም በሞብርሌ ወንዝ ላይ መቆምን አድኝ ብለው ሊቃውንቱ መቢታችንን አመስግነዋታል ሁለት ሐሳብ ነው እዚ ላይ ሁለት ምስጢሮችን ነው የሚያሳየን የማይለ ተጽጌ መጀመሪያ ሁለቱ ቤት ዘንተ ስባተ ወዘንተ ማይሌት ይህንን ምስጋና ይህንን ማይሌት ታምርሽ አብቦ አፈራልኝ ይላል ታምሯ ምስጋናን አፈርቶ እንደ አብቦ እንዳፈራ ነው የሚነግሩ ሊቀውንቱ ምን ማለት ነው አባ ጽጌ ድንግል አባ ገብረ ማርያም ይህንን ሲናገሩ ታምርሽ ምስጋናን አፈራልኝ ታምርሽ ማይሌትን አፈራልኝ አብቦ አፈራልኝ ሴሏት እመቤታችንን እመቤታችን የመቤታችን ታምር ምንድን ነው ከተባለ የመጀመሪያው በድንግልና ፀንሶ በድንግልና መውለድ ነው መቢታችን በድንግልና ፀንሳ በድንግልና መድኃኒ ዓለም ኢየሱስ ክርስቶስን ወይም የዓለሙን መድኃኒት ዓለሙን ሁሉ ነፃ የሚያወጣውን ክርስቶስን ስለወለደች ይሄ ታምር ብለውታል ይቀውንቱ ታምር ከዚህ የበለጠ ታምር የለም እሱን በድንግልና ፀንሶ በድንግልና ከመውለድ የበለጠ በድንግልና ወተትን ከማስገኘት የበለጠ ታምር የለምና አንቺ መዳን ያለም ኢየሱስ ክርስቶስን በድንግልና ጸንሰሽ በድንግልና በመውለድሽ ይሄ ታምር አንቺን እንዳመሰግን አንቺን በማይሌት እንዳመሰግን አደረገኝ አብቦ አፈራልኝ ማለት አንቺ ስለወለድሽ ነው አንቺ ንጽት ነሽ ቅድስት ነሽ ብሬት ነሽ ክብርት ነሽ እያልኩ ለማመስገን ያበቃኝ መዳን ያለም ኢየሱስ ክርስቶስን በድንግልና በመውለድሽ ነው ብለው መድኃን ያለም ኢየሱስ ክርስቶስን በድንግልና መውለዷን ታላቅ ታምር አድርገው ሊቃውንቱ ይገልጡታል ማለት ነው አባ ጽጌ ድንግልና አባ ገብረ ማርያም ወደ ሁለተኛው ሶስቱ ቤት ደግሞ ምን ይላሉ በራ ዮሐንስ ምዕራፍ 7 ቁጥር 9 እስከ 17 ላይ በዚህ ዓለም በመከራ ያለፉ ሁሉ ልብሳቸውን በበጉ ደም አጥበው ያነጹ ከመከራ የመጡ በበጉ ፊት ሁነው ምስጋናን ያመሰግናሉ ለዘላለም ከሱ ጋር በመመስገኛው በጽሃራያም ይኖራሉ ከዚህ በኋላ አይራቡም አይጠሙም እያለ መልአኩ ለዮሐንስ በራእይ አሳይቶታል አሳይቶታል ይህንን ነው እንግዲህ የሚያመጡት እነዚያ በይህ ዓለም ካለፈ በኋላ የዘንባባ ዝንጣፊ ማለት ኃይልን ፅንን ገንዘብ አድርገው ይህንን አለም ድል ነስተው እግዚአብሔርን የሚያመሰግኑ ለማለት ነው የዘንባባ ዝንጣፊ ወይም የተምረ ዝንጣፊ ኃይልን ይገልጣል ቅዱሳን በእግዚአብሔር ኃይል አጋንንትን ድል ይነሳሉ በእግዚአብሔር ኃይል ዓለምን ድል ይነሳሉ መዳን ዓለም ኢየሱስ ክርስቶስም ጽኑዑ ስምአነ ወይክወል ዓለም እኔ ዓለሙን አሸንፍዋለሁና በርቱ ጽኑ ዓለምን አሸንፉት ብሎ ይህንን ብልጭልጭ አለም ወይም አጋንንትን ድል መንሳት የሚችሉ መሆኑን በሱ ኃይል በሱ አጋዥነት አለምን ድል ነስተው አጋንንትን ድል ነስተው በኋላ የዘንባባ ዝንጣፊ ይዘው በሚያመሰግኑበት ጊዜ በብርጭቆ ወይም በሞብርል የባህር እንድቆም ነው የሚላት ይህን ደግሞ በራ ዮሐንስ ምዕራፍ 15 ቁጥር ሁለት ጀምሮ እናገኘዋለን ወምዝር ኢኩ ባሄረ እንተትመስል ከማማህዮ ከዚህ በኋላ ብርጭቆ ወይም ብርል የምትመስል ባህር አየው ይላል ብርጭቆ ወይም ብርል ሞብርሌ የምትመስል ባህር አየሁ ወድምርት ይቲ በእሳት እሳት የተቀላቀለባት ናት ይላል ወልግቱ ለ ወለዝግቱ አሬ ወለምስሉ ወለሁልቆ ስሙ አውሬውን ያንን አውሬ ድል የነሱ ለምስሉም ያልሰገዱ የስሙንም ቁጥር ዘመር ዘመስ ብለው በግንባራቸው በእጃቸው ያልተከተቡ ያልጻፉ እነዚህ ወይ ቀውሙ ላይ ለይቲ በዚያች ባሄር ላይ ቁመዋል ብሎ በራእዮ ዮሐንስ የተናገረውን ነው እንግዲህ ሊቃውንቱ ከዛ ጠቅሰው ይን መቶ ማይል የተጽቄ ስናየው እያንዳንዱ ከመጽሐፍ ቅዱስ የተጠቀሰ መጽሐፍ ቅዱስን መነሻ አድርገው ከታምረ ማርያም ጋር አስተባብረው የመቤታችንን ታምር የእሷን አበባነት የመድኃኒ ዓለም የኢየሱስ ክርስቶስን ፍሬነት የእሷን በትርነት የመድኃኒ ዓለም የኢየሱስ ክርስቶስን አበባነት ከትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ በመነሳት አመስግነዋታልና አሁንም ከዚህ ላይ ከራ ዮሐንስ ጠቅሰው በብርጭቆ ባይር ወም በብርሌ ባይር እነዚህ አረውየውን ማለት ሀሳብ የመስህን ድል የነሱትና ለምስሉ ያልሰገዱት የስሙንም ቁጥር በተለምዶ 666 የሚባለውን በግንባራቸው በእጃቸው ያልተከተቡት በዚች ባህር ላይ በብርጭቆ ወይም በሞ ብርሌ በምትመስለው ባህር ላይ ቆመዋል ይላል ይህ ቃል በቃል ሲነበብ ነው ምስጢሩ ግን ይች ሞብርሌ ማናት ሲባል ይች አለምናት በመጀመሪያ ይች አለምናት አራት ትርጓሚዎች ነው የሰጡት አባቶቻችን ይች አለም በሞብርሌ ወይም በብርጭቆ ተመስላለች ለምንድን ነው በዚህ የተመሰለችው ሞበርል ህብሯ አብዙ ነው ደስ ታሰኛለች ከነገስታት ጀምሮ እስከታች ድረስ ያሉ ህዝቦች ይፈልጓታል በብርጭቆ በሞብርሌ መጠጣት ደስ የማይለው ሰው የለም በዚች ዓለምም መኖር ደስ የማይለው ሰው የለም ይች ዓለም ያላታለለችው በዚች አለም ተታሎ የማይኖር ሰው የለም እነዚህ ሰዎች ግን በዚች አለም ቆመዋል ጸንተዋል ሲል ይችን አለም ድል ነስተዋል አውሬውን የተባለ ሐሳው የመስይንና ለምስሉ ያልሰገዱትን ወደፊት ይመጣል ምስሉን መስለው ስሙን በግንባራቸው በእጃቸው እየከተቡ ለሱ ያልሰገደ እሱን ያላመሰገነ ገበያ እንኳን አይገበያይም እያሉ የሚመጣበት ዘመን አለው በነገራችን ላይ ሀሳዊ ማህና መሲህ ዛሬም አሉ መዳን ያለም ኢየሱስ ክርስቶስን የሚያሳብሉ በስሙ የሚመጡ ከቀድሞ ጀምሮ ዮሐንስን በመልእክቱ እንደነገረን ዛሬም አሉ ብሎናል ዮሐንስ በመልእክቱ ማለት ነው ዛሬም አሉ እነዚህ ሀሳውያነ መሲ የምንላቸው መሲህን የሚያሳብሉ መሲህ ክርስቶስን የሚያሳብሉ ሀሰተኛ የሚያደርጉ የራሳቸውን ሀሳብ የሚሰብኩ የሚያወሩ እነዚህም ሀሳው ያነ ይባላሉ የመጨረሻው ሀሳዊ መሲህ ዲያብሎስ አድሮበት ሊመለክ የሚመጣው እንዳለ ሆኖ ማለት ነው እና በዚህ ዓለም የሚመጡ ሀሳው ያነ መሲሆችን መድኃኒ ዓለም ኢየሱስ ክርስቶስን የሚያሳብሉ ለስሙ የሚሰግዱትን በእሱ አምልቆን ጸንተው የሚኖሩትን ሁሉ ወደ ዲያብሎስ አገዛዝ የሚወስዱትን እነዚህ ሁሉ ድል የነሱ ሰዎች በዚህ ዓለም ጸንተዋል ማለት በዚህ ዓለም ድል አድርገው በሃይማኖታቸው ጸንተው የሚኖሩ መሆኑን ያሳያል ማለት ነው አንደኛው ትርጉም ሁለተኛው ተዋልጦ ተገድልን ሞበርሌ ብለዋታል አባቶቻችን ተዋል ተገር ግር ሞብር ላይ ተብላለኝ ወድምርት ይቲ የተቀላቀለባት ናት ማለት ተዋልጦተገርልን ሰማይታትን አናዳ ወደ ደም ጻድቃንን አናዳ ወደ ገዳም የምትወስድ ሰው ለሆነ ተዋልጦተገርል ማለት ራስን በግር ለውጦ ይህንን አለም ወዲያኛው አለም ለውጦ ይህንን ደስ የሚያሰኘውን አለም ላይን ደስ የሚያሰኝ ነገር ግን ወደ በወጥመድ አስገብቶ ለዲያብሎስ ከሚያስገዛ የሚያስገዛውን አለም ወዲያኛው ዓለም ለውጠው ስለሚኖሩት ተዋልጦ ተገል ይባላል ህብሯ ብዙ ነው ይቺ ሞብርሌ ህብሯ ብዙ ነው ሲያዩት መልኳ የተለያየ ነው ሞብርሌ ወይም ብርጭቆ ሲያዩት የተለያየ ነው ገድልም በብዙ መልኩ ይሰራል ወደ ሳት ይጥሏቸዋል በሰይፍ ተይፏቸዋል ላንበሳ ይጥሏቸዋል ሰውነታቸውን አቅማዳ ያወጣል ቆዳቸውን ይገፋቸዋል የተለያየ መከራ ያደርሱባቸዋል ሰማይታትን ጻድቃንን ይህን ሁሉ መከራ ታግሰው በዚህ ዓለም በተዋልጦ ተገድል ጸንተዋል ብለው ተርጉመዋል አባቶቻችን ሶስተኛው ትርጉም ይቺ ሞብርሌ ብለው የተረጎሙልን እመቤታችንን ነው ሞብርሌ ህብሯ ብዙ ነው ደስ ታሰኛለች ከታናሽ ከታላቅ ይፈልጋታል ከካህን እስከ ሚመን ይፈልጋታል በሞብርሌ መጣት በሞብርሌ ማጌጥ ደስ የማያሰኘው የለም ይችን ሞብርሌ ቤት ሰፍተው ቤት ሰርተው ትቢያ እንዳይበንባት ጢስ እንዳይቴስባት ቤት ሰርተው ሰቅለው ያስቀምጧታል የምትቀርን ለክቡራን ሰዎች ነው እመቤታችንን በሞብርሌ መበሰሉ ይቺ ሞብርሌ ንጽህት ተወዳጅ እንደሆነች እመቤታችንን በንጽና በቅዱስና ያጌጠሽ መሆኑን ያስረዳናል ወድምት የቲ በሳት እሳት ናት ማለት እመቤታችንን መንፈስ ቅዱስ አድሮባታል መንፈስ ቅዱስ በእሳት ይመስላል በሐዋርያ ስራ ምዕራፍ ሁለት ላይ በመንፈስ ቅዱስ በእሳትና በነፋስ አምሳል እንደወረደ መጽሐፍ ይነግረናል ማለት ነው ስለዚህ መቤታችን መንፈስ ቅዱስ ስላደረባት ወደ ምርት በእሳት ብሎ በራዩ ዮሐንስ ይነግረናል ማለት ነው አሁን በሐሳዊ መሲህ ወይም በአጋንንት ስርዓት ውስጥ ያሉ ሰቦች ሁሉ በመቤታችን አማላጅነት አያምኑ በመቤላታችን ቃል ኪዳን አያምኑም አምነውም ጸንተው አይኖሩም በእሷ የሚገኘውን ትሩፋትም አያገኙም በአማላጅነቷ በረከተ ስጋ በረከተ ነፍስ ድነተ ስጋ ድነተ ነፍስን አያገኙም ስለዚህ በዚች በሞብርሌ በመቤታችን አማላጅነት ጸንተው የሚኖሩ ምመናን ጻድቃን የቤተክርስቲኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ሁሉ በረከተ ስጋ በረከተ ነፍስ ድነተ የሚያገኙ መሆኑን ያሳያል አራተኛው ትርጉም ጥምቀትን ነው በጥምቀት ጸንተው የሚኖሩ ሰዎች ይቺ ማህው ተብላለች እነዚህን ሁሉ እንግዲህ በእነዚህ ሁሉ ላይ እመቤታችንን እነሱ የዘንባባ ዝንጣፊ ይህንን ዓለም ያሸነፉት ቅዱሳኑ እግዚአብሔርን እያመሰገኑ በሚኖሩበት ጊዜ እኔም ዳግመኛ ዛሬ በማይሌት ጽጌ እንዳመሰገንኩሽ ዛሬ በማይሌት እንዳመሰገንኩሽ ዛሬ በአበባ እየመሰልኩ ቅዱስ ያሬድ ጽጌ እንተ ትትነገፍ ይላታል እመቤታችንን በአበባ ብትመሰልም የማትረግፍ አበባ ናት አበባዎች ሁሉ በመስከረም በጥቅም ይታያሉ በህዳር ይጦልጋሉ በታሳስ ተነቃቅለው ይረግፋሉ እመቤታችን ግን በአበባ ብትመሰልም የማትረግፍ አበባ ናት በማይረግፍ አበባ ንጽናዋ ቅዱስናዋ ድንግልናዋ የማይጎድፍ ማለት ነው በንጽና በቅዱስና በድንግልና አጊጣ የምትኖር እመቤታችንን ዛሬ ነው እንግዲህ የሚሉት አባ ጽጌ ድንግል አባ ገብረ ማርያም ሊቃውንቱ በማይል የተጽጌ እንዳመሰገንሽ በዚህ ዓለም እንዳመሰገንሽ በወዲያኛውም ዓለም ሰውነታቸውን ንጹህ አድርገው በጉደም ልብሳቸውን አጥበው ማለት ተጠምቀው ስጋውን ደሙን ተቀብለው ሰውነታቸውን ንጹህ አድርገው መንግሥተ ተሰሚያት ገብተው እግዚአብሔርን ከሚያመሰግኑት ጋራ ዘንባባ ተሸክሜ እንዳመሰግንሽ ያን ጊዜ በጽራሪያም በዚች ማህው ብርጭቆ ሞብርሌት በተመሰለባት በመንግስተ ሰማያት ዳግመኛ እንዳመሰግንሽ አድርግኝ ብሎ አባ ጽጌድንግል እንዲሁም አባ ገብረ ማርያም አመስግነዋታልና ጠቅለል ስናደረገው ሊቃውንቱ በተለያየ ምሳሌ በማይረግፍ አበባ ይመስሏታል በጎ መዕዛ ክርስቶስን ይዛ የተገኘሽ ይዘሽ የተገኘሽ አበባ እያሉ መቤታችንን ያመሰግኗታልና ያን ጊዜ ዛሬ በማይ ላይ እንዳመሰግንሽ ያን ጊዜም በኋላኛው ዘመን እንድናመሰግንሽ አድርጊን ሲሉ ከራእ ዮሐንስ በመጥቀስ ከተለያዩ ቅዱሳት መጻሕፍት በመጥቀስ በማይል የተጽየ መስጋናቸው እመቤታችንን አመስግነዋታል ማለት ነው እኛም በማይሌት እየተገኘን ሚመናን በልልታና በጭብጭባ ሊቃውንቱ ደግሞ በማይሌቱ እንድናገለግል እስከ መጨረሻ ዘመን እስከ ለተህቅታ ጸንተን በቤተክርስቲያን እንድንኖር እግዚአብሔር ይርዳን